ምንድን ነው? እ? ደከመ? አይ ሰማ? አ ሆ ራበ? ካንተ ውሻዬ? እ? ኦኬ ኦኬ ካም ኦን ኦኬ ሰማ ሰማ ታቸው ነበር ስንሮት የነበረው እንደዚህ ለደም ብዛታቸው ስንሮት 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 የሳቸው ደም ብዛት ይሻላቸው የኔ ቀነሰ ባለፈው ወር ደግሞ ለስኳር ነበር ምንሮጠው ለስኳራቸው እንደው ለስኳራቸው ስንሮት ስንሮት አንድ ቀን እንደተለመደው ሰቦሌ ተነስተን መስቀል አደባባይ ስንደርስ ስኳራቸው ተነሳና በጀርባቸው አለው ሮጡ አዝለው አዘልኳቸው እንጂ ወደቁ ማን ያንሳቸው ማን ይቻላቸው ያው እንደፈረደብኝ እኔ ተነሳውና አንከብክቤ ወሌ ወሌ እያሳረም እያያስ እያሳረም ወሌ ቤታቸው ስንደርስ የእሳቸው ስኳር ሲሻላቸው እኔም በተራ ያጠወለወለኝና ጋስጢማ ሄጄ ትትል አሃ የእሳቸው ስኳር ወደ አንተ ተሸጋግሮ ይሆናል ኧረ መቀለድ ነው ምኔ ላይ ነው አሁን ስኳር ቢቀመጠው እኔ ምኔ ላይ ነው ስማ እንኳን ስኳር እኔ ጨዋለኝ ጨዋለኝ ሰማ ንገረኝ ካልክ ጧት ጧት የሚሰጡኝ ሻይ ውስጥ እንኳን ስኳር የለውም ሌላ ይቅርና ሌላ ይቅርና ስማ ባለፈው ሁለት ወር ለደም ብዛታቸው ነበር የምትሮጡ አዎ ለደም ብዛታቸው ነው ከወር በፊት ደግሞ ለስኳራቸው ነበር የምትሮጡ አዎ ለስኳር አሁን ለምንድን ነው የምትሮጡት አሁንማ ተውፍረት ለመክታት ነው ተውፍረት ለመክታት እሳቸው እሺ ከውፍረታቸው ለመክታት ነው አዎ አንቺ ምን ለመሆን ነው የምትሮጪው? እኔ እኔማ ለመጥፋት ነዋ።